ኢየሱስ ጌታ አሜን። ኢየሱስ ጌታ አሜን። እስከ አሜን ብሎ አሜን። ከሐዋርያው እስራኤል ጋር ሲገናኝ እሱ ከመጸለይ በፊት እኔ የነበርኩት የአገልግሎት ሌቪል አለ አውቃለሁ ራሴ። እና ልክ ከተገናኘው ጀምሮ ለእኔ ሰፊ የሆነ የትንቢት ቃል ነው የተናገረው የጸለይልኝ። እነዛ አራት የትንቢት ቃሎች ናቸው። አጭራጭ የሆኑ አራት የትንቢት ቃሎች ናቸው። እነዛ ቃሎች እኔ አስቤ የነበርኩበት ሀሳብ በነበርኩበት ከተማ ቸርች ሰርቼ ኖር። እሱ ግን እንዴት ሆናለ፣ እንዴት ሆናለ፣ እንዴት ሆናለ፣ እንዴት ሆናለ፣ እንዴት ሆናለ ብሎት እንደተናገረ ጸለየልኝ። ከዛ ቀን ጀምሮ እኔ ስለማቀለክ እሱ ከጸለየልኝ በሶስተኛው ቀን እኔ መራመድ ጀመርኩ። ማለት አጠገብ ላይ ያለ ሰው እስኪ መራመድ ጀመርኩ በሉ። ሰዎች ብዙ ሰዎች ራዕይ አላቸው፣ ብዙ ሰዎች አቅም አላቸው፣ ጸጋ አላቸው። ጸጋ መኖርና ጸጋን ማራመድ ይለያል። እና ጸጋ ላይ አለ ይቻላል የነበርኩበት ለሚ ላይ አለ ግን ለትም ቃል በኔ ላይ ሰውታ አሉ ዚ አንዳንድ ሰዎች አሉ እና ደግሞ ከኔ ጋር ነበሩ ሰዎች አሉ እና የትንቢቱ ቃል እንደተናገረ በሶስተኛው ቀን እኔ በአገልግሎቴ ስፔሻሊ የእግዚአብሔር ክብር አይን ላይ እያየው ወደ ግራ ወደ ቀኝ መስማት ጀመርኩ። እስከዛ ድረስ ሳኔ ገብሳ ላይ ያለው ቅባት ወድጄ አምኜ ተቀብዬ ስለሆነልኝም ስለሚሆንልኝም ስለሚወዱ እኔ ነው እስራኤል ወዳለሁ። ግን ያው ስለሚወደው ለማወደው አንድ ሌቪል ስላለው እኔ አሁን የሆነልኝ ነገር ምንድን ነው? ኦልሬዲ የእውነት ሰባሽ ነው የሚነግራቸው። ከጸለልኝ በኋላ ከእሱ ጋር ከተገናኘው ጊዜ ጀምሮ ትልቅ ሰው ሆነ። አጠገብ ላይ ያለው ሰው ያዝና የትንቢት ቃል ትልቅ ሰው ያደርጋል በለው። አሜን አሜን። አልዋሽ፣ ከኔ ጋር ያለ ሰፈር ለሰፈር የሚያገለግሉ ሰዎች አሉ። ትንሽ ቦታ ላይ ነው የምንታወቀው፣ በጣም አጭር ቦታ ላይ ነው የምንታወቀው። አሁን ግን ባለው ደስቲኒ በጣም ዓለም አቀፍ ሰዎች እንዲያውቁኝ እድል አግኝቻለሁ። ዓለም አቀፍ ሰው እንዲያገኝ እድል አግኝቻለሁ። በአገልግሎት ለመለ ስፒሪቹዋል አይኔ በጣም ለምሳሌ ማለት ነው በእኛ በደቡብ ንግግር አንድ የሚነገር ነገር አለ እና እስስ ብዙ ጊዜ ወደምትቀርበው ሰው ነው የምትመስለው። እየሰማች ነው። እስስ ወደምትቀርበው ሰው ጋር ነጭ የለበሰ ጥቁር የለበሰ ቢጫ የለበሰ ወደ እስስ ከቀረበ ያቺ እስስ ወደ እስካሁን በሬሻ አሁንም ምንም ስጋት በሕይወቴ የለም፣ ምንም ጥርጥር በሕይወቴ የለም። በሱ ላይ ያለው ጸጋ መቶ ፐርሰንት ታሪክ ተቀይሮ የሌለው ገደብ ስሰራ አይቻለሁ። አሁን ግን አንድ ነገር ልንገራችሁ ፈልጌያለሁ። በጣም ትልቅ ሰው ሆኛለሁ። አሜን አሜን። ትልቅ ሰው ያደረገኝ እግዚአብሔር ሰው በትንሹ በሸክለው ውስጥ ተቀምጦ በሸክለው መዝገብ ውስጥ ተቀምጦ ዘላለም ይባረክ። ለዚህ ጸጋ ክብረምቱ አመሰግናለሁ። እግዚአብሔር ሰው በሰማው ምስክርነት በጣም ተባርከናል። ከእርሱ ህይወትስ፣ ከእርሱ ላይፍ፣ ከእርሱ ካራክተር ምን ተማርክ?
ለኔ አይቻለሁ ለኔ ለኔ ምን ወራችሁ ነሱ እንኪናቱ ይከብደ እኔ ካጣታ ለሱ ነገር ማለት ምክንያቱ ሰው ስጋ ነፍስ መንፈስ አለ ስለዚህ ነብይ እስማኤል ይዘረ ግራ አቀርባኛል ማለት ለምሳሌ በኢትዮጵያ በታሪክ በመጽሐፍ ቅዱስ
ጌታ ኢየሱስ ክርስቶስ እኮ በዚህ ምድር ላይ ወደ 7000 ህዝብ ሲከተሉት ነበር። የቀሩት ግን 12 ነበሩ። ኢየሱስ ሰዎች እስኪያምኑ ፍቃዱ አይከለክል። ይሰራ ያደርጋል፣ ክብሩን ይገልጣል። ምንም አነሰው እሱ ሰው ቢኖረው ሰው ባይኖረው ስሜ አሁን
ምን ፈለገ? አንተ ብቻ ሰጠኝ ነኝ እንዳትለ። አይ አጋጣሚ ቡና እየጠጣ ነው እንትነው እንግዳ ሰው መንገድ ላይ ገብቶ ቆየ። ምን አይነት ነው ይሄ? እንደዚህ አይነት ፖሊሲ አይደለም ብሎ እሺ አለ። ማነሽ አለ እንካ ይሄ ነው የገረው። ከፈለከ ኪንዶም ከደረሰ ሂድ፣ ፖሊስም ከደረሰ ሂድ። የራስህ ጉዳይ ነው። ግን ቅድሚያ ነው ያነሱ ትራፊክ ፖሊስ ሆኗል። በጣም ከተማ ከተማ ደርሶች አሁን ይቺ አንድ ስለቀረች ከፈለገ ኪንዶ ድረስ ሂድ፣ የራስህ ጉዳይ ነው። ሰው ጌታ ያውቃል። ብቻ ቃል ቦታ እየፈለገ ይሆን ወሰድኩ መቀስ የፈትችን ሳይ ሶዶ ከተማ ትራፊክ ፖሊስ ቀድሞ የገቡ ልጆች የታነሱ ልጆች እንዴ ቁመት ምናምን አለ ቁመት ምናምን ይለካል። ረጅም ከነ የሚበልጡ ሰው ቅድሚያ ትራፊክ ነው የሚሰጠው ማለት ነው። በጣም ከሆነ ተለይቶ ከወጡ በኋላ ነው በጣም ያነሱት። ከዛ በኋላ ፖሊስነት ኖርማል መደበኛ ፖሊስ የደረሰው ሰው ትራፊክ መሆን ይችላል ብሎ መከራከር ይችላል። ለምን? በቁመት ስለሆነ። ቁመቱ አጠር ካለ በጣም ማለት ነው ለትራፊክነት የሚያበቃ ካልሆነ ነው ፖሊስ ሆኖ የሚሄደው። ያለበለዚያ መከራከር ይችላል። እኔ ግን መድም አልተለከው ምንም ውስጥ አልገባው ከርቆ አንድ የጣለች አነሳው ሶዶ ከተማ ትራፊክ ፖሊስ እንደወሰድ ዋንጫ እንደወሰደ ሰው እንደዚህ ነው ያሉት። እንደዚህ ምናምን ብዬ ወደ ሶዶ ከተማ በቃ አሁን ማረጋገጥኩኝና እጄ ልብስ አለ ይሰጣል። ልብስ ስጡኝ። ምንድን ያንተ ፖሊስ? ኧረ ምን ትራፊክ ነጭ ቀበቶ ነው እንትን ስትቆም ያ የራሴን ልብስ ስጡኝ። ከዛ እሺ ሙሰጥና ሰጠ ወሰድኩን። አብረን ወጣ ቤት ስንሄድ ሰፈር ላይ ልጆች እንደዚህ ሞቶር አለ ሰፈር ላይ መግቢያ አካባቢ ሞቶር ይቆማል። ከዛ ቀበቶ አላሰራንም። ጥቁሩን ወስደን ከላይ ነጭ ነው የሚሰራው። ቀበቶ እንትን ኮፍያ የሚሰራ ኖርማል ሚሊተሪ ለብሽ ሴት ይሄ ልጅ ቆይ አሁን ነገ ነጭ ቀበቶ ካደረገ ስንት ይበተናላቸው? አሁን ግን ቆማቸው ታያላቸው አይደለ ሞቶረኛ። ከዛ ፓስተር አረ አባረራቸው አባ እንደምንም አባረ እንደ ትራፊክነት ወስደን አባረራቸው ስለ ቆይ ቆይ ቶሎ ጫማ ቤት ቀበቶ ካልሰራ በኋላ አባረራቸው። ከዛ ገባው ወጣው። እንዲሁም ምሽት ነበር። እንደ ወጣው ገርና ትእዛዝ ሰጠበት ሆነሰር ኮፍያ ሰራው። ስራ ጀመርኩና ሶስት ወር ብቻ ነው የሰራሁት። እግዚአብሔር ሰውም እንደዚህ ነው ያለኝ፣ ስድስት ወር ትሰራለህ፣ ወንበር ይቀየራል፣ ያንተ ፊልድ አይደለም፣ ዝም ብለህ ነው የምትለፈው፣ ትወጣለህ። ሶስት ወር ትራፊክነት እንደሰራው ምንም በማላውቀው ኬዝ ይሄ ቀጭኑ ትራፊክ የለም ወፍራም የሆነ ማቴዎስ የሚባል እነሱ ሁለቱ ናቸው እንደዚህ የሚያደርጉት ምናምን ብሎ ሞተር እያዘ ሞተር ህገወጥ ነው ምናምን ተብሎ ማታ ያ ቢያዘው ሞተር ይከሰሰው ሞተር ይዘረፈው ሞተር ይሄ ቀይ ልጅ ቀጭኑና ወፍራሙ ዞን ፖሊስ የሚሰራው ማሙሽ ነው የሚባለው ልጅ ፖሊስ አለ እነሱ ናቸው የሚሰሩት ብሎ ግምገማ መጣ። ከዛ አንድ ቀን ስምንት ሰዓት ላይ ስብሰባ አለ እኛ ቢሮ ስብሰባ አለ ተብሎ አስቸኳይ ስብሰባ አለ ተብሎ ስ እንደዚህ ነው ስብሰባ ላይ ስለከሙ ትራፊኮች አጠቃላይ ግን ስብሰባ ገባ። ከዛ አዛዥ ወለ ኮፍያ ወጣው ታዲያ ዛሬ ዛሬማ ኩት እንደዚህ ሆነ። ያንዳንድ ኩት ይፈላል። እኔ ደግሞ አላስታውስም ቼ እንትን ወይ ስብሰባ ከመቶሎ ምናምን እንትን ብሎ አይለቀውንም። የደምላት ዛሬ ልገመገሙ አንድ ሁለት ሶስት ሰዎች አሉ። ከነሱ ግን በጣም አሁን በዚህ ሰዓት በጣም አስቸኳይ ኬስ ስላለ መጀመሪያ የምገመገመው ስል ወደ በቃ ተር ምንድን ዛሬ እኔ ለምንድን ነው የሚያስፈራኝ? ስል ጠርቶ ወይ በተከላከል ወይ አንደኛ ኮንስታብል እኔ ግን ወይ የአባቴን ስም ራሴ ኮንስታብል አማኑኤል
ሙሬል ማነት ማን ነው የተባለው ይላል አያቆንም አዲስ ነን እንደመጣ ፖሊስ ምን አልሰራም ቀጥታ እንደመጣ ትራፊክ ነው ይሆን አላውቅም አያቆንም እኛን ራሱ ቢታችን ለይቶ አያውቅም በጌታ በኢየሱስ አንደኛ ሞተር በዛን ለት ማታ ምናምን እንደዚህ የተከሰሰ ሞተር 4000 ብሮ ብሮ አንዴ ሽት ወስዷል እንደዚህ አልቋል ምናምን ምናምን ብሮ ያነባል ሰው በኢየሱስ ጌታ ይሄን እንደነ ወሬ አላውቅም እንዴ መጨረሻ ላይ ነበር በበና እሺ ከቤቱ አሳብ ከመነሳት በፊት አንተ ተቆርቀራል ምንም አላውቅም ታ ምንም አላውቅም አንድ ነገር ማለት አላውቅም አላማው ለገበች ስላጠፋ ገለይ ተባለው የትምሱ ጊዜ አልቋል እሱ በአጠፋው መልክ መሳት ይባላል አሜን ሶቶ አርክስ ሶቶ ደብረሰ ትራፊክ አርክስ ትራፊክ ወቆ 6 ወር አርክስ 6 ወር እንዳለቀ በግንገማ ባህሩኝ ነው ግን የመጨረሻ ይገረመኝ እዩ ጋር እንደዚህ ካለ በኋላ ኤግዛምፕል ሰው ይደርሳል 6 ወር እና ሁሉ ካለ በኋላ ድጋሜ እዛ ቸርች ነው ባሉ ሩሚና አዳራሽ ያለ ማለት እኔና አዋሪ ወርም ያብረን ነው ያውራ ሙስሊም ስራ ለቃሉ አስተናግዳ እኔም ስራ ለቃሉ አስተናግያ አብረን ስንል እንደገባ በሩ ጋር እዛ ኤግዛምፕል ሰው መድረክ ወጣና እሺ እርሚ ናስኪ እርሚ የሩጥን ማን ነው ካንተ ጋር መንገድ ላይ ያወራ የሆነው ትራፊክ ትራፊክ ማን ነው አንድ ጓደኛ ሰው ያው ጓደኛ ያለ ማን ና እዚህ ጋር አለ ጓደኛ ትራፊክ እዛ ነው እጄን ያዘ ከዛሬ ቀን ጀምሮ ከሶዶ ከተማ አንድ ትራፊክ ተቀንሷል ከዛሬ ቀን ጀምሮ አንድ ትራፊክ ተቀነሰ ያለ ከዛ ቀን ጀምሮ ሚሊተሪ ሳይ ራስ ነው የሚያው ሚሊተሪ ሳይ በጌታ በኢየሱስ ትራ አቆም እሱ ብቻ አይደለም የገረመኝ መጨረሻ እኔ ብዙ ጊዜ ለመስከር ፈልጋለሁ የሚገርም ነገር የምታይ ምስክርነት ስለሆነ ማለት እኔ ሁለት መታወቂያ አለ የፎርስ ማን የትራፊክ ማለ የእግዚአብሔር ሰው ትልቅ ነው ህይወቴን የቀየረው ማንም አሁን እያገለገለበት አገልጋይ እዚህ ሆኛለሁ ህይወቴ ተቀየረብን እኔ እንደራሴ ምንም አይደለም እኔ ግን የዛን ጊዜ በቃ ምንም አይነት አገልግሎት ሰንስ አልነበረኝም እውቀት አልነበረኝም መጽሐፍ ቅዱስ ምናምን በፊት ነው የጸለየው ማነበው እንጂ ምንም አይነት በቃ እኔ የምፈልገው ምንድን ነው የትራፊክ ሞተር ትልቁ ከተሰጠኝ ከተማ ውስጥ እያሉ ጠዋት ሁለት ቢራ ከሰዓት ሁለት ቢራ ማታ ሁለት ቢራ የጠጣሁ ምን ችግር አለ ምን አስጨነቀኝ ማንም ሾፌር 50 ብር ይሰጣል ምን አስጨነቀኝ እና ይሄን ህይወቴን የቀየረው የእግዚአብሔር ሰው ነው እሱ ብቻ አይደለም የመጨረሻ እሱ ብቻ አይደለም አላስረስም ማለት ብዙ ጊዜ እሱ ሳይ መስክር ይለኛል ውስጤ ሰው ምንም አይነት አስተሳሰብ ምንም አይነት አመለካከት ሊኖረው ይችላል እኔ ግን የማውቀው የራሴን ብቻ ነው የራስን ብቻ በህይወቴ ላይ ተሰሞ ነው እንጂ ማቆም ማንም ሰው ቦቱ ተቀየረ ተፈወሰ ተለወጠ እሱ የራሱ ምስክርነት ነው እኔ ማቆም የራስን ነው እንደዚህ አለ ትንብት ብቻ አንዳንድ ሰው ትንብት ተናግሮ ያ አገልጋይ ያ ሰው የደረሰ የተወደቀ ምናምን ብሎ ለሱ መፍትሄ አያመጣ ግን እግዚአብሔር ሰው ለእኔ መፍትሄ አመጥቶልኛል ማለት ስራ አቆምኩ ሚሊተሪ የትኛውም ነገር ሁሉ ጠቅልዬ እቃ ሁሉ ጭኝ ሲስተር ቤት ጣርኩና ፓስተር ደረጀ ነበር ሐዋሳ ቸርች ቲቲሱ ጋር ያለ ከዛ አሁን እየተባተ ነው ጋር መልስ ራያ ይሳል ነብይ እስራኤል ሐዋሳ ነው ያለው አልኩት አዎ ኦኬ ለምን ቆይ እዛ ቸርች እንሱ እንዴት ይሆን ገና ቻና እንዲሁም ከፓስተር ጋር አብሮ እያገለገሉ ዘንግዘ ነበር ለደረ ደወልኩት ሄሎ አቤት እኔ አልኩት ሐዋሳ መጣለሁ ትመጣለህ አረና እንዴት ነው ቸርች እንዴት ነው ጥሩ ነው እኔ አሁን ደሞዝ 1500 ብር ደሞዝ ትቼ ነው የሚሄደው ጥሩስ መተይ ናና ኢያ ዮሐንስ ቢራ ምናምን 5 ያለው ካርታክስ መተይ ምናምን ይሄ ምን ማለት ነው እሺ መጥቼ ያለው የስመጣ ያምራል ቸርች በቃል ግባብ የጾም ጸሎት እንደመጣን ገባ እኔ ለኔ ምረቱ አጥሜ ምናምን ገባ እና እግዚአብሔር ሰው ድጋሜ ስንፈል አማን የት ነው ያለው አምጡልኛ ጾም ጸሎት ክላስ ነው 5 ሆነን መጣን ቀባ ከዛሬ ቀን ጀምሮ ሲታገለግላል አንድ
አንድ ቀን ሳልጸልይ አንድ ቀን ሳልደክም አገልጋይ ሆንኩ ቀረሁ። ስለዚህ ለኔ ማለት ሐዋርያው ስራ ለኔ ማለት ልዩ ነው። ለኔ ማለት ትንብ ተናግሮ ብቻ ሳይሆን አስፈጽሞ ብቻ ሳይሆን መንገድ አሳይቶ ብቻ ሳይሆን በህይወቴ ላይ በቃ ሚራፌል እየቀየረ እኔ ትንብት ብቻ አይገርምም። አንድ ሰው ለኔ ትንብት ማለት ትንብት ብናገር እኔ አልገርምም። ጂሰስ ሆነ ትንብት ለኔ ትክክለኛ በቃ ቦታዬ ነው። ትክክለኛ የአገልግሎት ራዕይ ያለበት አገልግሎቴ ያለበት መንገድ እንደሆነ በህይወቴ ላይ ሆኖ ለእግዚአብሔር ስጦታ ነው።